ወስጌ ዩቲዩብ እንዴት ናችሁ? ሰላም ነው? አማን ነው አይደል? ዛሬ ለጌመሮች ደስ የሚል ነገር ይዤ መጥቻለሁ። ከዚህ በፊት ሌላ ቻናል ላይ ታችሁት ሊሆን ይችላል፣ ግን ዛሬ ሎጂቴክ ጂፎርስ G29 ይዤላችሁ መጥቻለሁ። ወይሲን ዌልም ሰብስክራይብ፣ ሼር፣ ላይክ ማድረግ አትርሱ። አዲስ የሆናችሁ ደግሞ ለቻናሌ የሚገራርም ቪዲዮ ይዤ ከችላለሁ። ሰብስክራይብ በማድረግ ሼር በማድረግ ተባበሩኝ። ወደ ቪዲዮ ይኸውና ጋይሶች ይህን ይመስላል። ሴታፕ አድርጌ ተመልሼ እመጣለሁ። እዚህ ጋር እንደምታዩት ጂቲ ሱፕራ 2022ን ይዤ ገብቻለሁ። ይኸው እዚህ ጋር እንደምታዩት ልክ እንደ ኖርማል መኪና ነዳጅ መስጫ፣ ፍሬን እና ፍሪክሽን አለው። መሪው ይሄን ይመስላል። እንዴት እንደሚጠነክር አያችሁ። እዚህ ጋር እንደምታዩት ልክ እንደ ፕሌይስቴሽን ኮንትሮል በተኖች አሉት። እዚህ ጋር ያው ለፒሲ ለፒኤስ4 እና ለፒኤስ3 ኮምፓቲብል ነው። እሱ ለፒኤስ3 ፒኤስ4 እና ፒሲ ላይ መጠቀም ይችላላችሁ የሚል እዛ ላይ ይሰራል። ያው ስትጠቀሙት እነዚህ በተኖች ድጋሚ ሪማፕ ማድረግ ይችላሉ። ይሄ መኪናችሁን ለማስነሳት ምናምናም ጌም ላይ መጠቀም ይችላላችሁ። እዚህ ጋር ደግሞ ፓድል አለው። እዚህ ጋር አሁን ስፖርት ካሮች ምናምን ስትነዱ እዚህ ላይ ሺፍት አለው። እዚህ ጋር ማርሽ አለው። ከፈለጋችሁ ሴቲንግ ውስጥ ገብታችሁ ይህንን እዚህ ጋር ያለውን እንትኑ መቀየር ይችላላችሁ። አሁን ወደ ኮርኮንች ልቅ ባና አላሳያችሁ። ኮርኮንች እዚህ ጋር ቀጥታ ልልቀቀው እና እንዲህ እንዴት ቫይብሬት እንደሚያደርግ ኮርኮንች ስትገቡ ያ ስትዘሉ ምናምን መኪናው ሲገለበጥ ምናምን ቫይብሬት የሚያደርገው አያቸዋል። ደጋግሚቻቱን አልቻልኩም። በዚህ በውዩ አንከባ ነው አራቱን አምስቱን የደጋግሚች ያሱ አልቻልኩም። ከባድ በኮንትሮል ቢሆን አንደኛ ነበር። በደንብ ራሱ እኮ ነዳጅ ሰጡ ይታለ 700 ናሁስ ፓወር ስላለው ጉሞን ብሎ የሚሽከረከረ ትንሽ ከሰጣችሁ ነዳጅ በጣም ከባድ ነው። ይህ ቫይብሬሽኑ ምን አትቸዋለ ቫይብሬሽኑ አትቸዋለ በጣም ነው የሚያስጠላ። ማለት በቃ ሪል ይመስላል ስፍንቤትና መኪና ግን እንደዚህ ጌም ላይ ምናምን በጣም ነው የሚያስቸግረው። መሪ በጣም ጠንካራ ነው። ሙሉ ነገሩ ነው ቫይብሬት ያደርገው አለኛ ነው። ቫይብሬት ውስጥ ያለው ዲናሞ ነገር ነው። ትክክለኛ መኪና እንደ ትክክለኛ መኪና ፊልም እንዲያደርግ ስለተሰራ ከባድ ነው። ቀንሻዋለሁ፣ ቫይብሬሽኑንም ሴንሲቲቪቲውንም ቀንሻዋለሁ። ትንሻዋን ይችላል ብዙ ጌም መካከሪ ነው። አምስተኛ ጋይሶች ይህን ይመስላል። ቴንክስ ፎር ዋችንግ ፒስ።